በጉራጌ ዞንና የም ልዩ ወረዳ ከሚገኙ የምርጫ ክልሎች አንዱ ሆነው ዣክ ቁጥር 1 ነዋሪዎች የወሰዱትንም ካርድ ወደ ድምጽ ለመቀየር እለቱን በመጠባበቅ ላይ ናቸው። ማንም ሰው ካርድ ወሰደ ሰው ሳይመርጥ መቅረት የለበት። ለምን? አንዷ ካርድ ጥቅም ስላላት አንዷ ድምጽ ጥቅም ስላላት ለሀገራችን አሁን ለልጆቻችን ለንኖርባት ሀገራችን ጥቅም ስላላት ማንም ሰው ካርድ የወሰደ ሰው በአግባቡ የሚመርጠውን ራሱ አውቆ መርጦ መምረጥ አለበት። ማንም ሰው ቤት ማስቀረት የለበትም ካርዱ። በዞኑ የቻሃ ወረዳ ነዋሪዎችም ይህን ስሜት ይጋሩታል። ዜጎች በመርጫው ለት ወጥተው ድምጽ እንዲሰጡ የጠየቁት ያካባቢው የሃይማኖት አባቶችና የሀገር ሽማግሌዎች ምርጫው በሰላም እንዲጠናቀቅ ህብረተሰቡ በኃላፊነት እንዲንቀሳቀስ ጥሪ አቅርበዋል። ማህበረሰባችን የሚያምነው በሰላም መሆኑ ጧት ሲነሳ ጋት ወገሬተ ማታም ሲተኛ ገፋት ወገሬተ ይላል። ሰላም ነው የሚያስቀድመው። ስለዚህ ይሄ ሰላም ደግሞ እንዲመጣ ይሄ ዜጋ የሚፈልገውን ፓርቲ ለመምረጥ ድምጹን በነጻ እንዲሰጥ አካባቢው ከምንም አይነት አዋኪ እንቅስቃሴ ነጻ እንዲሆን መስራት መቻል አለበት። ይህም ህብረተሰባችን በመማጸን በሰላም እንዲጠናቀቅና ከተጠናቀቀም በኋላ በሰላም ሁሉ ቤቱ ገብቶ አላሁ ተዓላ የሰጠውን ኃላፊው አክብሮ እንዲኖር በዚህ እየሰራ ነው ያለ ነው ማለት ነው። ያለ ሰላም አገር መምራት ስለማይቻል አገር ለመምራት ደግሞ ስድስተኛው አገራዊ ምርጫ በሰላማዊ መንገድ እንዲጠናቀቅ ሁሉም ቤተሰብ እርስ በርሱ ተዋዶ ተፋቅሮ ሊመራው ወይም ደግሞ ምርጫውን ሊያከናውነው ይገባል። በምርጫው የሚፎካከሩ ፓርቲዎችም የምርጫውን አሸናፊ የሚወስነው የህዝብ ድምጽ በመሆኑ ይህን ለመቀበል ዝግጁ መሆን እንደሚገባቸውም ነው የሃይማኖት አባቶቹና የሀገር ሽማግሌዎቹ የተናገሩት። ያሸናፊው ባሸናፊነቱ መቀበል መቻል አለበት። ተሸናፊው ደግሞ ለአሸናፊው በጸጋ ተቀብሎ አመስግኖ መልካም የሥራ ዘመን በማለት ለቀጣይ ምርጫ ደግሞ ምን ማድረግ አለባቸው? ተሸናፊዎች ይበልጥ ተዘጋጅተው ይበልጥ ተደራጅተው ይበልጥ አቅም ፈጥረው የተሻለ ፖሊሲ አዘጋጅተው የተሻለ ሊመረጡ የሚያስችላቸው ወይም ጎደሎ ጎናቸው ምን እንደሆነ ተረድተው መምጣት መቻል አለባቸው። በሰላማዊ መንገድ በሐሳብ አሸናፊነት መኖር እንደሚገባው ማህበረሰባችን ከዚህ ቀደም በአባባል አስቀምጦታል። ኢትዮጵያዊ አርሶ አደር ስለተናገረው ብቻ ላይደመጥ ይችላል ይሆናል። የመንግስት ከማ የሚንዞ ወረቀት እንግዲህ ሜዳ ገብተዋል። ዳኛው ህዝብ ነው። ዳኝነቱን ሰኞ ሊሰጥ ነው። ዳኝነቱን የሰጠው ህዝብ አልፈልግህም ያለውን እንዳልፈልገው አምኖ ማህበረሰቡ የሰጠውን ውሳኔ ማክበር መቻል አለበት። እነዚህን የምርጫ ክልሎች ጨምሮ በጉራጌ ዞንና የም ልዩ ወረዳ ከ900 በላይ የምርጫ ጣቢያዎች እንደሚገኙ ተገልጿል።